ሰላም እንዴት ናችሁ? ውድ የዞላ ሚዲያ ቤተሰቦች፣ ዛሬ ስለ ድምፅ አልባ ገረድ በሽታ ዋና ዋና ነገሮች እነግራችኋለሁ። ሰብስክራይብ ያላደረጋችሁ ሰብስክራይብ ያላደረጋችሁ ቤተሰብ ይሁኑ። ሌሎች አስተማሪ ቪዲዮዎች እንዲደርሳችሁ የደወል ምልክቷንም መጫን እንዳይረሱ። ሳይለንት ኪለር በመባል የሚታወቀው የደም ግፊት ወይም ደግሞ ሃይፐርቴንሽን በሽታ ከጊዜ ወደ ጊዜ እየጨመረ መምጣቱ አሳሳቢ ጉዳይ ሆኗል። በአሁኑ ሰዓት የበሽታው ስርጭት በዓለም አቀፍ ደረጃ 31.5%፣ በኢትዮጵያ ከ21.8% በላይ መሆኑ ጥናቶች ያሳያሉ። የደም ግፊት በተለምዶ ደም ብዛት የሚባለው ደም በደም ወሳጅ ቧንቧዎች ወይም ደግሞ አርተሪስ ላይ የሚያሳድረው ግፊት መጠን ማለት ነው። የደም ግፊት ከልብ ምት የሚመነጭና ደም በሰውነት እንዲዘዋወር የሚረዳ የግፊት ኃይል ነው። የደም ግፊት ከሚገባው በላይ ሲጨምር የደም ቧንቧዎችንና የተለያዩ የሰውነት ክፍሎችን ሊጎዳ ይችላል። ይህም የደም ብዛት ወይም ከፍተኛ የደም ግፊት ሃይፐርቴንሽን ወይም ደግሞ ሃይ ብለድ ፕሬሸር ይባላል። በተለያዩ ጊዜያት ቢያንስ 2 ጊዜ ተለክቶ የላይኛው ግፊት ወይም ደግሞ ሲስቶሊክ 130 ሚሊሜትርስ ኦፍ ሜርኩሪ በላይ ወይም የታችኛው ግፊት ዳያስቶሊክ 80 ሚሊሜትርስ ኦፍ ሜርኩሪ በላይ ሲሆን ነው። የላይኛው ወይም የታችኛው ከመጠን በላይ ከሆነ ደም ግፊት አለ ማለት ይቻላል። የግድ ሁለቱም ከፍተኛ እንዲሆን አይጠበቅም። ትክክለኛው የደም ግፊት መጠን የላይኛው ከ90 እስከ 140 ሲሆን የታችኛው ደግሞ ከ60 እስከ 90 ነው። ነገር ግን ከ130 በ80 በታች ቢሆን ለጤንነት የተሻለ ነው። ለምሳሌ የደም ግፊቱ 125 በ80 የሆነ ሰው የላይኛው ሲስቶሊክ የደም ግፊት የሚባለው ልብ ደምን ወደ ሰውነታችን በደም ቅዳ ለመርጨት የሚኮማተርበት ጊዜ የሚኖረው የግፊት መጠን ሲሆን የታችኛው ዳያስቶሊክ የደም ግፊት የምንለው ልብ ዘና ወይም ደግሞ ሪላክስ በሚያደርግበት ጊዜ የሚፈጠር የግፊት መጠን ነው። ከዚህ ቀጥሎ ደግሞ ከፍተኛ የደም ግፊት መንስኤዎች ምን ምን ናቸው የሚለውን እናያለን። የመጀመሪያው የደም ግፊት መንስኤ ሊሆን የሚችለው የእድሜ መግፋት በተለይም እድሜያቸው ከ45 ዓመት በላይ የሆኑ ወንዶችና ከ55 ዓመት በላይ የሆኑ ሴቶች የመያዝ እድላቸው ይጨምራል። ሁለተኛው ዘር ነው። ከፍተኛ የደም ግፊት ብዙ ጊዜ ከነጮች በበለጠ በጥቁሮች ላይ የሚስተዋል ሲሆን የሚያስከትለውን ጉዳት ከፍ ያለ ነው። በበሽታው የተያዘ ሰው በቤተሰብ ውስጥ መኖር፣ ከመጠን ያለፈ ውፍረትና የሰውነት ክብደት፣ የሰውነት እንቅስቃሴ አለማድረግ፣ ሲጋራ ማጨስ፣ የአልኮል መጠጦችን መጠቀም፣ ከመጠን ያለፈ ጭንቀት፣ ጨው የበዛባቸውን ምግቦች መመገብ አብዛኛውን ጊዜ በማይታወቅ ምክንያት ይከሰታል። ለምሳሌ በአካባቢዊና በዘር ውርስ ምክንያቶች ወይም ደግሞ ኢንቫይሮንመንታል ኤንድ ጄኔቲክ ፋክተርስ ይመጣል ተብሎ ይታመናል። ከዚህ ቀጥሎ ደግሞ የደም ግፊት በሽታ ምልክቶች ምን ምን ናቸው የሚለውን እናያለን። የከፍተኛ ግፊት በሽታ አብዛኛውን ጊዜ ምልክት አያሳይም። ስለዚህ ያለን ብቸኛው አማራጭ የክትትል ምርመራ ማድረግ ነው። ነገር ግን ግፊታችን ከመጠን በላይ ሲጨምር የሚከተሉትን ምልክቶች ልናይ እንችላለን። ከፍተኛ የሆነ ራስ ምታት፣ የእይታ ችግር፣ የድካም ስሜት፣ የደረት ህመም፣ ለመተንፈስ መቸገር፣ የልብ ምት መዛባት፣ ልባችን ሲመታ ለራሳችን መታወቅ፣ ራስ መሳት ወይም ደግሞ የሰውነት መንዘፍዘፍ፣ የሰውነት መስነፍ ወይም መደንዘዝ፣ ለማውራት መቸገር፣ ማስታወክና ማቅለሽለሽ፣ ደም የቀላቀለ ሽንት እና የመሳሰሉት ናቸው። እሺ፣ አሁን ደግሞ ከዚህ በመቀጠል የከፍተኛ የደም ግፊት መዘዞች ምን ምን ናቸው የሚለውን እናያለን። የመጀመሪያው በጭንቅላት ውስጥ የደም መፍሰስ ችግር ወይም ደግሞ ስትሮክ የሚባለው ወይም ደግሞ ወደ ጭንቅላት የሚሄደው ደም መቀነስ፣ መቋረጥ፣ የልብ ድካም፣ ወደ ልብ ጡንቻዎች ደም የሚያዘዋውሩ ደም ወሳጅ ቧንቧዎች መጎዳት ወይም ደግሞ ኮሮናሪ ሄርት ዲዚዝ የምንለው ማለት ነው። የኩላሊት በሽታ፣ የደም ቧንቧዎች በሽታ ወይም ደግሞ ፔሪፌራል አርተሪያል ዲዚዝ የምንላቸው ማለት ነው። ከዚህ በመቀጠል ደግሞ የደም ግፊትን ለመከላከል እና ብሎም ለማከም ማድረግ ያለብን ወይም ደግሞ መከተል ያለብን የአኗኗር ዘይቤዎች ምን ምን መምሰል አለባቸው የሚለውን እናያለን። የመጀመሪያው ጨው የበዛባቸውን ምግቦች አለመመገብ እና የገበታ ጨው አጠቃቀማችን መመጠን። ይህም ሲባል በቀን ከአንድ ሻይ ማንኪያ ያልበለጠ ወይም ደግሞ ከ2 ግራም ያልበለጠ መጠቀም። አትክልትና ፍራፍሬ፣ አነስተኛ ቅባት ያላቸውን የእንስሳት ውጤቶችን፣ ጥራጥሬ፣ የአትክልት ዘይቶችን ማዘውተር የሚመከር ሲሆን በተቃራኒው ደግሞ ጣፋጭ መጠጦችን፣ ምግቦችን እንዲሁም ቅባት የሚበዛባቸውን ምግቦች አለማዘውተር ይመከራል። ከአልኮል ነክ መጠጦችን አለመጠቀም፣ ሲጋራና ሌሎች የትንባሆ ውጤቶችን አለማጨስ፣ የአካል ብቃት እንቅስቃሴ ማድረግ
ይህም ሲባል ቢያንስ በቀን ለ40 ደቂቃ በሳምንት ከአምስት ከሰባት ጊዜ መካከለኛ የአካል ብቃት እንቅስቃሴ ማድረግ፣ ለምሳሌ እንደ እርምጃ፣ ዋና፣ ሳይክል መንዳት፣ ሶምሶማ የመሳሰሉትን ማድረግ፣ የሰውነት ክብደት መቀነስ እና ጤናማ የሰውነት ክብደት እንዲኖረን ማድረግ ይጠቀሱበታል። ሌላኛውና የምናየው ነገር ምንድን ነው? ስለ ከፍተኛ የደም ግፊት የተሳሳቱ አመለካከቶች አሉ። እነሱን እናያለን። የመጀመሪያው ወፍራምና ከልክ በላይ የሰውነት ክብደት ያላቸው ሰዎች ላይ ብቻ የሚከሰት አድርጎ ማሰብ፣ የሀብታም በሽታ ነው ብሎ ማመን፣ ምልክት ካላሳየ በቀር በሽታው የለብኝም ብሎ ማመን፣ በቤተሰብ ውስጥ በበሽታው የተያዘ ሰው ስለሌለ ብቻ እኔ ላይ አይኖርም ብሎ ማመን፣ በእርግማን የመጣ በሽታ አድርጎ ማመን፣ እድሜያችን የገፋ ሰዎች ላይ ብቻ የሚከሰት አድርጎ መቁጠር፣ የባህል ሕክምና ማለትም ለምሳሌ የግብጦ አረቂ፣ ሞሪንጋ የመሳሰሉት ፈዋሽ አድርጎ መቁጠር፣ ውፍረትና ከልክ ያለፈ የሰውነት ክብደትን ጤናማ አድርጎ መቁጠር፣ የገበታ ጨውን ብቸኛው የጨው ምንጭ አድርጎ መቁጠርና መሰል አጓጉል አስተሳሰቦች ልናስወግድ ይገባል ማለት ነው። ቤተሰቦቼ ስለ ሳይለንት ኪለር ድምፅ አልባው የደም ግፊት በሽታ ባጭሩ ይህን ይመስላል። ያላችሁን ጥያቄ፣ አስተያየት ኮሜንት አድርጉልኝ። ሰብስክራይብ ማድረግ እንዳይረሳ፣ ላይክ ሼር አድርጉት። አመሰግናለሁ። ሰላም ይህ መድኃኒት አለሽ? አዎ አለኝ። እስቲ ለናሽ ከዛ ደም ይለክ። ሰሞኑ ራስ ምታት ያዞረኛ፣ እስቲ ቼክ ላክ። ይህ የደም መለኪያ የሚያሳየው ሲስቶሊክ ብለድ ፕሬዠር፣ ዲያስቶሊክ ብለድ ፕሬዠር እና የልብ መስል። ስለዚህ ኖርማል የምንለው ብዙ ጊዜ 120/80 ሲሆን ነው አቬሬጅ። ግን እዚህ ጋር እንደሚያሳየው 117/67 ነው የሚለው። ቆንጆ ነው። ስለዚህ ኖርማል ነው። ምክንያቱም አቬሬጅ ነው እንጂ 120/80 ከ60 እስከ 80 እንዲሁም ከ100 እስከ 120